maqaa gooftaa Yesuus Kiristoosiin nagaan isin gaafadhaa. Attam jirtu fayyaa keessanii. Waaqayyoo isin haa eebbisuu. Isa guyyaa kanaa yeroo kana nuu kenne Waaqayyoo bara baraan haa eebbifamuu. Salaam lannaan ta'eeyyuu. Bageetaa bayyesuus kiristoosim salaam laachuwaalloo. Salaam lannaan ta'eeyyuu. Zaaree qaninnaa gizee saqqan jeetaa simuu yetabaarrakee yetaqaddaseeyyuu. Inda egzaabiyeer yaallee dammoo maanni melle. Egzaabiyeer hayyaan noo egzaabiyeer abbaatno. እየገባችሁ ያላችሁ ሰላም ለእናንተ ይሁን ጌታ ብስቶ ይባርካችሁ አሁንም ኦንላይን ያላችሁ ግቡ የእግዚአብሔር ቃል እንከፋፈላለን በአጭር ደቂቃ እግዚአብሔር ይባርካችሁ ይሮገባባ ከሰጥቲ ሰገለዋ ቀየውልን ማራው ወሪን ማና ኦንላይን ሮሪጅልታን ገላ ዱቢዋ ቀየውልን ማና ዱቢዋ ቀየው ጋሪዳ ወር ገላ ጀርተን ዋቀዮ እስና የብሱ በገና ጋንፍተኒ ነጋን ክርስቶስ ኢየሱስን ይፋታው ዋቀዮ ጋሪዳ ዋቀዮ ጋሪዳ ጀራናው የናሆም የሙድበቱ ዋቀዮ ጋሪዳ ጉያ ግድራት ሲዶ በቀናት ይጀራል ናሆም ሲናገር ምን ይላል እግዚአብሔር መልካም ነው በመከራ ቀን መሸሸጊያ ነው ይላል እግዚአብሔር ለሰው ልጅ ሁሉ መሸሸጊያ ነው እግዚአብሔር ከሚመጣው ታ ከሚወራው ፍላጻ ለሰው ልጅ የተባለ ሁሉ አደበቂያና መሸሸጊያ ነው ስሙ የተባረከ የተቀደሰ ይሁን ጌታ ብስቶ ባርካችሁ ካንሰላም መጣችሁ ጋራዱ ቢዋቀዮ ከን ሆሊ ንርማኑ ወንጌለ ዮሐንስ ቦቆና አፉር አፉሪ አማ ቁራነቲ ቱርቢ ፈሙ ወልማና ገኛ ዛሬ ምን ከፋፋል ዮሐንስ ወንጌል ምራባረት አራተስ ካስር እንከፋፋላለን ከዛም አልፈን ምን ነካበት ቦታ ሁላ እስከ 15 አነቀዋለሁ ኢየሱስ ክርስቶስ ጌታ ነው የዛሬ መልእክታችን እስከ 15 ለተቃለለ ነው ግን እስከ 10 አነባለሁ አነባለሁ እግዚአብሔር ቃል በጌታ በኢየሱስ ስም በኦሮምኛ ነው የሚያነባው ሰገለ ዋቀዩን እንድብሳ ማቃጎፍታይ ሲቲን እንድብሳ ለከስጨራ ቦቆና አፉር ለቆብሳ አፍሪካ ሴታን ዱብስ የሮ አቺ አቀሞ ሰማሪያ ከሰ ደርቡን ይሰረቱረ ኩኖ ቢያ ሰማሪያ ከሰ ምንደራ ሲካር ጀደሙ ቶኮ ቱረ ማንደርቻ ለፋ ኢሳ ያዕቆብ ኢልማሳ ዮሴፍ ከነቲ ዮር ቢሻን ቦላ ያዕቆብ አቺ ቱረ యేసుస్ కరా అదేమా ఓలే వండర్ అబేవి బోల్ల విషాని సనా బుక్కే తాయి యెరోన్సా సకసాతి జాఆతురే దుబర్తిన్ సమరియా తొక్కో విషాన్ ఒరాబు ఒరాబచురా ఉఫ్తే యెమ్మస్ యేసుస్ విషాని ఉగాతి అనాఫ్ కెన్ని ఇత్తింజెత్ కనర్ కన విషాన్ ఉగాతి అనాఫ్ కెన్ని జెత్ በርቶኒ ያታ ቢቱዳፍ ገረመንደራ አቀን ገረመንደራ ጋይቱራን ድበርታቲን ሰማሪያ ሱኒ አቲ አተሚቲኒ ዩዲታቴ አና ድበርቲ ሰማሪያ ቢሻን ኡጋቲ ጋፋት እቲንጀት ዩዶኒ ወራ ሰማሪያ ኦጅን ቆዳ ተቆቲ ኢንሶራታን ኢየሱስ ኢሞዴብሴ ከና ዋቀዮ ቱቤቴ ఎన్ని బిషాని ఉగాతి కెన్ని నా కెన్ని సింజెడే సుని ఇసా సికరతే కునిమ్మో బిషాన్ ఎరో ఉండుమా జిరాతు సీఫి కెన్నా తురే జెడెన్ యేసుస్ క్రిస్తోస్ గోఫ్తాడ అర్రా అడ్డోగనతే చురా డుబ్బిని వాకయ్యో కానీ డుబ్బతు ጎፍታን ከኛ ኢየሱስ ክርስቶስ ሰማርያ ደርቡቱ ይሰረቱ ረጃጁ ለከራ ሰማርያ አይቹ በሰማርያ መንደር በሰማርያ ሰፈር ማለፍ ክርስቶስ ግድ እንደሆነ ነው የእግዚአብሔር ቃል የሚናገረው ሰማርያ ማለፉ ግድ የሆነበት ጉዳይ አንድ ትልቅ ነገር ነበር እዛ ጋር ሰማርያ ውስጥ ያለ ሰው የራራት ሰው ነበር ማለት ነው የተጨነቀች ለስጋ የሚያስፈልጋት ውሃ ብቻም ሳይሆን
ለህይወት ውሃ የሚያስፈልጋት ህይወቷ ጥማት ያለ ነፍሷ የተጠማች የተሸገረች የተገለለች ሴት ስለነበረች በዛ ማለፍ ኢየሱስ ግድ ሆነልበት። ወርቲ ሰማርያ ኩኒ ሰማርያ ከስር ወርቲ እንጅራት ኩኒ ኢየሱስ ክርስቶስ ከራስ ሰማርያ ረደርቡን ይሰረ ማሊክ ቱሬ ወርቲ ሰማርያ ከስር እንጅራት ኩኒ ወርቲ አጠሚት ወርቲ ቢሻን ኡጋቲ ቢሻን ፎንሼቲ ብዱዋት እንደ ልቡ ሸቲ ቢስከምበር ባችሱ ቢሻን ከምበር ባዱ ወርቲ ረከተ ተኩ ወርቲ ኢቨምቱ ተኩ ታቺ ቱሬ እጭ ኢየሱስ ከራፈች ረደርቡዳ ይሰራ ቱሬ እጭ ዶኒ አቁኩንማ ለፋ ኩታብያ ሰማርያ ኬሳ ኩታብያ ሰማርያ ኬሳ ሰከመከተየ ድብዩዋ ገዮዳን ካጭ ኩታብያ ሰማርያ ኬሳ መንደራ ሲካር ጀደም ተኮ ቱሬ ጀደ ዱበርተቲን ለፋ ኢሳያ ያቆቢ ሶሪ ኩታብያ ሰማርያ ኬሳ ገረ መንደራ ሲካር ጀደሙ ቶኮ ኡፌ መንደርቻ ለፋ ኢሳ ያዕቆብ ኢልመሳ ዮሴፊ ኬነቲ ጥዮ ቱረጀ ሰማርያ ኬሳቲ እዶ ያዕቆብ ዮሴፊ ከኒኒ ኬነ ጅረ ጀጩ ኢሳት ጥዮ ቱረ ከራ ኢየሱስ ለበርፈቱ ካነ ጀጩ እዶ ኢየሱስ ተርገሙ ካነ ጀጩ ሜልክታ ወጂ ወካመለቶ ጅንድበት ጀጩ በዚህ ቦታ ክርስቶስ የተገኘበት ቦታ ማለት ነው። ለዮሴፍ የሰጠ አባቱ ያዕቆብ ለዮሴፍ የሰጠበት መሬት ነበረ። ሲካር የሚባል ቦታ ነበረ በሰማርያ ማለት ነው። በሰማርያ ውስጥ ሲካር የሚባል ቦታ ነበረ። ያ ደግሞ በምን ቅርብ ነበረ? ለዮሴፍ ለልጁ ያዕቆብ የሰጠበት ምድር ነበረ፣ መሬት ነበረ ማለት ነው። ከና ምልክቱ ነው የሚናገረው። እዛ ጋ ግን አንድ ትልቅ ነገር ሲሰራና የዋለን ማለት ነው። ስለ ስካር ስፍራውና ስለ ያዕቆብ ልጁ የሰጠውን መሬት አይደለም እዚህ ጋር እግዚአብሔር ቃል የሚናገር አንድ ታላቅ ነገር። እግዚአብሔር እዚህ ጋር ታሪክ የተሰራበት ቦታ ነው፣ የተሰራ ታሪክ ነው የሚናገረው። ግን ታሪኩ መሰራት ያለበት የቱ ጋ ነው? ያዕቆብ የነበረበት ቦታ እንደገና ደግሞ የቆፈረበት ጉርጓድ ነበር፣ ምንጭ። ለራሱም ጠጥቶ ለልጆቹ፣ ልጆቹም ጠጥቶ ከፍቶቹም ጠጥቶ፣ ሌላው ደግሞ ምንድነው ለዛው አካባቢ ለዛ ሰፈር ሰዎች ደግሞ የተሰጠ ምንጭ ነበር፣ የጉርጓድ ውሃ ማለት ነው። ኢየሱስ እዚህ ጋር ጉርጓድ ውሃ ጋር ጉርጓድ ውሃ ቦታ የሚገኝበት የተገኘበት ቦታ ትልቅ ነገር ለመስራት ፈልጎ ነው። ለፋ ቡሻም ቦላ ከነ ተርገሙን ኢየሱስ ክርስቶስ ዋን ጉዳው ጀቹ በርባዴት ወይ ያዕቆብ ኢልመሳ ዮሴፊ ፍከነት ዮሰንተ ዱበተ እዱ ሰነት ዋንተ ዱበተ እጩ እዱ ከሰከሲት ጀቹዳን ማለቶ ጀን ጀቹ እዱንት ገገፈም ለኮብስማ አፍሪ ራቁማ ኢሮጀል ቀባላ ለቲ ኢየሱስ ክርስቶስ ሰማርያ ከሰ ደርቡት ማልሰት ተይዳ ኢሰበርባች ሰይጩ ሰማርያ ከሰ ደርቡ ሰማርያ ማለፍ ኢየሱስ ክርስቶስ ምን ሆነ ይላል እግዚአብሔር ቃል ግድ ሆነ ይላል። ለምንድን ነው ግድ የሚሆነው? ቁጥር 7 ላይ ድበርቲን ሰማርያ ተኮ ብሻን ወራቡ በቹ ፍቴ የሙስ ኢየሱስ ብሻኒ ኡጋቲ አናፍ ከኒ ቁጥር 7 ላይ ማለት ነው። የሰማርያ ሴት ውሃ ለመቅዳት ወደ ጉርጓዱ መጣለች፣ ወደ ምንጩ መጣለች። ማለት ያዕቆብ የቆፈረ ለልጆቹ ጠጥቶ ራሱ ጠጥቶ ልጆቹ ጠጥቶ ከፍቶቹ ጠጥቶ የተረፈ ለሌሎች ደግሞ የተጠቀመ ያለ ያዕቆብ ደግሞ ለነሱ ደግሞ ከባቢ ሰዎች እንደሰጠ እዛ ጋ ነው ኢየሱስ ታሪክ የሰራ ማለት ነው። ጌታችን ኢየሱስ ክርስቶስ በሚገባን ቋንቋ ስራ መስራት ይፈልጋል። በማይገባን በሚያደናግር ነገር አይደለም፣ ግራ በሚያጋባ ነገር ሰውን ህይወት ለማዳን አይገለጥም። በሚገባን ቋንቋ ምክንያቱም ሰው ሆኖ እንደኛ ሆኖ ስለመጣ ማለት ነው። የሆነ የተለየ ሆኖ ከኛ ርቆ አልመጣም። ሰው ሆኖ ስጋ ለብሶ እንደኛ ሆኖ እኛን ለማዳን መጣ። የተለየ እሱ ውስጥ ያለ ኃይል እኛን ማዳን የሚችል ክርስቶስ ውስጥ ነበረ። ሰው ቢሆንም አምላክም ነበረ። ሰው ነው አምላክም ነበረ።
ስለዚህ ኢየሱስ ክርስቶስ በሚገባን ቋንቋ መምጣቱ እኛን ለማዳን ነው፣ ሌላ ነገር አይደለም። ሸክማችን ለመሸከም ማንም ከኛ መሃል ማለት ነው እንደ ሙሴ ትልቅ ነቢይ ኃይለኛ ማለት ታላቅ ነቢይ እንደ ሙሴ አይነት እስራኤልን የሚመራ ነበረ ማለት ነው። ከእስራኤል የተቀበለ እንደ ያሱ ነበረ ማለት ነው። በንጉስ ቢሆንም ማለት ነው ያው ዳዊትም ነበረ በዳዊት ዘመን ማለት ነው። እና እንደ ኢየሱስ አለ ግን ማንም የለም። ለምን ሲባል ኢየሱስ ክርስቶስ የሰውን ሸክም ሁሉ ለመሸከም የመጣ የሚገባ የሚችል ኢየሱስ ክርስቶስ ብቻ ነው። ደቀቢነ ወንድማባቸው ከእንደንደቡ ከነከ ኢየሱስ እንጅሩ የወራጅተይ ከነከ ሙሴ ራጅ ጉዳን ከነከ ሙሴ ዳ ኢየሱስ ነርካፉ ደ ከነሰበ ስራይን ገጌሴራ ሞትዮ ተኤሲ ነምኒ አከዳ ውትሬራ ኦጌሰ ከንጠኤ ቤ ኦጉማ ከንቀቡስ ከነከ ሰሎሞንስ ትሬራ የሆ ሞቱ ተኬሰ ተይቹ አታው ማሌ ኢየሱስ ክርስቶስ ከሳቲ እንጅሩ ባኬኛ ኑራ ፉዱራፍ ከንዱፈ ኢሰዱዋ አይቹ ኢሰዱዋ ደንዳቹ ከናፍ ጎፍታን ከኝ ኢየሱስ ክርስቶስ ወርቲካና ወጂኒ ወንተ ኮሃሰይ ጃኑ ጋቲ ናፍ ከን ትንጀ ቦላ ያይ ቆብከ አባቴ ትብሽ ቦላ ያይ ቆብቆቴ ለፎ ብሻን ቦላ ያይ ቆብቆቴ ቡከ አባቴ ትዩ ብሻኑ ጋቲ አናፍ ከን ጀለ ሸገና ተቾ ወርታ ቲኒ ሲሞነ ሙታራ ቶ ኮሴቲ ዶካናቲ ነማ ዩዲ ቶ ኮታች አባቴ ቲ ሸከረ ተሴቲ አንድ አይሁድ ቆሞ የሚጠጣ ውሃ የሚጠይቅ መስላታል። ለዚች ሴት ማለት ነው፣ ለዚች የተጠማች ሴት፣ ህይወቷ ጥማት ውስጥ ያለ ሴት፣ የተጨነቀች ሴት፣ ያፈረች ሴት፣ በድብቅ የምትሄድ ሴት፣ ተደብቃ ተገልላ የምትኖር ሴት። ስድስት ሰዓት ማለት በጣም ኃይለኛ ፀሐይ አለ፣ ፀሐይ ጠራራ ፈርታ ሰው ሁሉ ወደ ቤት ሲገባ፣ እሷ ደግሞ የግድ ውሃ ስለሚያስፈልጋት ወጥታ ውሃ የምትቀዳ ሴት። ኢየሱስ ክርስቶስ እዛ ጠበቃት። እንደ ልማዷ ተሸሽጋ ተደብቃ መጣች ውሃ ልትቀዳ። አንድ ሰው እዛ አገኘች። ድንገት ከማዳኗ ጋር የተገናኘች ሴት፣ ድንገት ከህይወት ጥማት የሚፈውሳት የሚያድናት፣ ከተገለለች ከተደበቀች ቦታ ሊያወጣት፣ ከተቀበረች ቦታ ሊያወጣት፣ ድንገት ከመድኃኒቷ ጋር የተገናኘች ሴት። አስደናቂ ነገር የተካሄደበት ታምራት፣ በስድስት ሰዓት ከቀኑ ማለት ነው። በስድስት ሰዓት እዚህ ጋር አዋርያት ምን አሉ? ምግብ ለመግዛት ወጥተዋል፣ ወደ ሌላ ሰፈር ሄደዋል። ኢየሱስ ግን እዚህ ጋር የተጠማች ሴት፣ የተጨነቀች ሴት፣ ያፈረች ሴት፣ ተገልላ የምትኖር ሴት፣ ተደብቃ የምትኖር ሴት፣ ከስራዋ የተነሳ ማለት ነው ሴተኛ አዳሪ ናት እቺ መጽሐፍ ቅዱስ እንደሚናገር ማለት ነው። እና ስለዚህ ምንድን ነው ብዙ ባል አላት። እና እንደዚህ አይነት ደግሞ በአይሁዶች ፊት በጣም አስጸያፊ ነው። እግዚአብሔር ቃል እንደሚጠይፍ ያውቁታል። ከዚህ የተነሳ ሁሌ እሷን ይሰድቡታል። ስለዚህ ሰው በሌለበት ቦታ ጠብቃ ማለት ነው፣ በሰው ጥላ በሌለበት ጊዜ ሰው ሁሉ ፀሐይን ፈርቶ ወደ ቤቱ ሲገባ፣ ወደ ቤት ሲሸሸግ፣ ጥላ ውስጥ ሲገባ፣ እሷ ግን በፀሐይ ተራራ ውሃውን ልትገዛ ወረደች። ማን ነው ልትቀዳ? ሶሪ። ስለዚህ ኢየሱስ ከዚህ ሴት ጋር መነጋገር ጀመረ። ከዛ የንግግሩ ሰበር ዜና ይላሉ ይባላል አይደለም? ሰዎች ሰበር ዜና ይላሉ። ሰበር ዜና ከእሷ ጋር መናገር የፈለገበት ኢየሱስ ውሃ ጠጭኝ አላት። የመጀመሪያ ንግግሩ ውሃ አጠጭኝ አላት። የተጠማ መስሎ የተጠማን የሚያረካ ኢየሱስ፣ የተቸገረ ምንም የሌለ የሚጠጣ ውሃ ያጣ የመሰለ ውሃ ይለምናታል እዛ ጋ ቆመው። እሷም እኮ የመለሰች ምን አለች? እንዴት እንደዚህ ትላለህ አለች። እንዴ አንተ አንድ አይሁድ ሆነ እንዴት እንደዚህ ትጠይቀኛለህ? ለምን ሲባል አይሁዶችና ይሁዶችና እስራኤል ከአንድ ማን ነው? ሰማርያን ሰዎች ከአንድ ማዕድ አይበሉም። ሰማርያን ሰዎች ከአይሁዶች ፊት ማለት ከነሱ ጋር መብላት መጠጣት ህብረት አያደርጉም። ስለሚያ ማለት እነሱ ስለሚናቁ ስለማይፈልጉት እንደ እግዚአብሔር ሐሳብ ስለማይኖሩ ሰማርያን ሰዎች ማለት ነው። ስለዚህ የተገለሉ ናቸው። ህብረት አይፈጥሩም። እንደገና ደግሞ አንድ ማዕድ አይበሉም። አንድ ማዕድ ላይ አይበሉም።
የተከለከለ ነው በእጅ ማለት ነው። እንደው ጌታ ኢየሱስ ምን ብሎ አልመሰላችሁ? በሰማርያ መንገድ አትለፉ ብሎ ነበረ። አትዱ በሰማርያ መንገድ ከአይዛብ ደግሞ አትማሩ የሚልበት ቃል ሁላ ነበረ ማለት ነው። ማለት ኢብረት አታደርጉ ኢየሱስ ክርስቶስ ኢብረት አታደርጉ እነሱ ጋር። ለምን ሲባል የነሱ ክፋት፣ የነሱ አመጽ፣ የነሱ ኃጢአት፣ የሚሰሩ ክፋት ስርዓት ወደ እናንተ እንዳይተላለፍ ማለት ነው። ሰማሪያ ፊ ወሪ ሰማሪያ ዳ ወሪ ዩዲዳ ወሊ ወጅን ሶረተን ማዲ ተኮራን ሶረተን ወሊ ንጅራተን ዮካን ጅሬኛ ወሊ ጅንጅራቹ ኢንቀበን ዋ ወሊ ራይ ጅጅረተን ሙጠን ወሊ ራይ ፍረተን ማሊፊ አከሰራ ወሪ ሰማሪያ አከሰራ አከሰራ ዋ ቀዮት ንጅራተን እንደ እግዚአብሔር ህግ ሰማሪያን ሰዎች እንደ እግዚአብሔር ህግ ስለማይኖሩ ስለዚህ ልምዳይ ከና ከሰማሪያ ሰዎች አይሁዶች ልምዳይ አይወስዱም አይፈልጉም። ለምን ሲባል የነሱ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፈቃድ አይደለም የሚኖሩት። ይሁዳች ደግሞ እግዚአብሔርን የሚፈሩ እግዚአብሔርን ግን የሚጠብቁ ናቸው። ስለዚህ ልዩነት አለ፣ ጋፕ አለ ማለት ነው። ኢየሱስ ክርስቶስ በይሁዳችና በሰማርያን መካከል ያለውን ጋፕ ለመወገድ ጋፑን ለማስወገድ በስድስት ሰዓት በያዕቆብ የቆፈረበት ምንጭ አጠገብ ቆሞ ያችን ሰማርያ ሴት ጠበቃት። ኢየሱስ ክርስቶስ ጌታ ነው። በዛን ሰዓት ሐዋርያት ምን አደረጉ? እንጀራ ለመግዛት ምግብ ለመግዛት ከሰፈር ወደ ሰፈር ወጣ ብሎ ነበረ። ኢየሱስ ክርስቶስ ደግሞ እዚህ ጋር ደክሞም ነበረ ይላል እግዚአብሔር ቃል ሲናገር። ደካማ መስሎ አያችሁ፣ የተጠማ መስሎ ኢየሱስ አያችሁ፣ ብዙ መንገድ ስለሄደ ይላል እግዚአብሔር ቃል ደክሞ ነበረ ይላል። ሰው ነውና ደክሞ ነበረ። ቢሆንም ኢየሱስ ክርስቶስ ምን እያደረገ ነው? ያችን የተጨነቀች ነፍስ፣ ያችን የተገለለች ነፍስ፣ ያችን ሰው ሁሉ የሚጠላት ነፍስ አገኛት። ኢየሱስ እንዲህ ነው፣ ስራው እንዲህ ነው። የኢየሱስ ፊልድ ምንድን ነው? የተጨነቀችን ነፍስ ማግኘት ነው። ረፍት ያጣችን ነፍስን ውሃ ማጠጣት ነው። እሱ ውሃ ለመጠጣት ይፈልጋል ሳይሆን ሰውን ሁሉ የህይወት ውሃ ለማጠጣት የመጣ ኢየሱስ ነው። ቡሻን ነመራ ድጉ ቡሻን መርባቸ ድፌ ነመራቱን ተ ኢየሱስ ክርስቶስ ነመ ሁንዱማ ቡሻን ጅሬኛ ተ ድፌ ኢየሱስ ከናም ነምን ሁንዱምቱ እንገሉፍ ጋፈ ተኮ ተኮ ኢየሱስ ዋም እሳን ራ ዋ ጋፈቱ ፈካቴ ግረ ነማርፋ ዋንተ ዋ እሳን አከሰ ገርጋራን ፈካቴ ቱ ግረ ነማርፋ ገረ ኮት ዴቢያ የሙንጀር ዋን ነፊ ሳብ ድበቱ ትፈካት ነማት ድበርቲን ኮኒ አማ ፈከኛ ቡሻን ገረ ቦፈቹ ዮከ ቡሻን ገረ ቦድፈቹ ካንዶፍቱ ሰአቲ ጃከ ሰአዱ ባዬ ጉባ ሳፋ ኬት ነሞኒ ወንዲ ገረማና ሳቲ የሙዴ ቢኡ ነሞኒ ወንዲ የሞ አዱ በቀት ገረማና ገሉ እሽን ገሩ ሰባብሻን ኔ በቱ ሰባብሻን እሽ በርባች ጅረኛ ዋንታ ታይቢ ነሚን ጅሩ ካንራ ባቴና አረብሱ ንጅሩ ጀጠቲዩ ቡሻን ቡዱ ፈቱ ራቪዮ ካምሻኖ ራባቹ ገረላ ገካና ደፍቲ ነመከሲ ካነ ኢየሱስ ክርስቶስ አባቴ ኤጌቱ ቡሻን ኡጋቲ ና ቡዚ ና ቡዱሲ ንቲንጀራ ና ከን ቡሻን ኡጋቲ ያዳ ከራሼ ዲፍ ገሉ ዱፌ ሸምቡ ያን ኡጋቲ በርባቻ ፍተሚ ቢሩ ከራሼ ገሉ ደንደውቲን አለሼ ገሉ ደንደውቲን እዩ እታሰው ጀልቀበ ኢየሱስ ከራና ማገሉ ደንደውን ኢየሱስ ነመታሳ ከነከ ኢየሱስ ከራና ማገሉ ደንደው ከራና ምን ፈዩ ደንደው ነመታገርሲሱ ከነከ ኢየሱስ እንጂ እልሚና ማከሱ ማለፉ ማሳ ኢየሱስ ክርስቶስ ስሪን ወጥና ወብረገ ነመታሳ ለጴ ነማከሰ አፉራ ነማከሰ ቆሬላ ነመራ ኢንፎርሜሽን ይደጋውን በርባድ አሲቲ ፊ አችዴሜ ወይነማ መረጃ ፊ መስረጃ ይባላል አይደለም? ሰዎቹ መረጃና መስረጃ ይላሉ ሲናገሩ። የሆነ ሰው ለወንጀል ለማያስ በሚፈልጉበት ጊዜ መረጃና መስረጃ ይላሉ። መስረጃ መረጃ እያሉ ይሰበስቡታል፣ ያን ሰው ሳይስበል በፊት ማለት ነው። ኢየሱስ ክርስቶስ ግን ከማንም ሰው ስለ አንቺ ስለ አንተ ሳይሰማ ራሱ አንተን አንቺን ለይቶ ውጽኪን መርምሮ እያውቃል። ኢየሱስ የእግዚአብሔር ልጅ ስሙ የተባረከ ይሁን። የተገለለች የተጠላች መሆኗን እያወቀ ኢየሱስ በስድስት ሰዓት እዛ ቦታ ምንጭዋ እሷ ምንጭ ውሃውን ለመቅዳት እንደምትመጣ ስላወቀ እዛ ኢየሱስ ክርስቶስ መጣ። እኔና አንቺ እንዴት ነው ኢየሱስ ክርስቶስ ከኛ ጋር መገናኘት የሚፈልገው? እኛ ያለን ሰፈር ነው የሚመጣ፣ እኛ ያለን ቤት ነው የሚመጣ። የት ሰፈር ነው ያለን? ኃጢአት ሰፈር ነው ያለን፣ ጨለማ ውስጥ ነው ያለን። እዛ ነው ኢየሱስ የሚመጣ። ሰው ሁሉ ማለት ነው እቺ እያለ እሷማ ሰው አትሆንም፣ እሱማ ሰው አይሆንም ባለበት ሰፈር ኢየሱስ መጥቶ ሰው ያደርጋል። ከሰው ደግሞ የራስን ሰው ነው የሚያደርገው። የከበረ ሰው ኢየሱስ የሚቀመጥበት ኢየሱስ የሚገለጥበት ሰው ያደርግሃል፣ ያደርግሻል። ኢየሱስ ሰውን ያክብራል። ኢየሱስ ክርስቶስ ጌታ ነው። ሰው ሰውን ይንቃል፣ ሰው ሰውን ይጥላል፣
ኢየሱስ ክርስቶስ የተጣለውን ያነሳል፣ የጠፋውን ይፈልጋል፣ የደከመውን ያበረታል። ኢየሱስ ክርስቶስ ጌታ ነው። ነመ ደደቤ ነመ ጅሬኝ ነመ ኡንዱምቲ ነሚ አደባሴ ጅቤ አዳምባሴ ሰፈረ ኬሳ ገንደ ኬሳ እድሪ ኬሳ ዱምቲ ጋናሞን እድሪ ኬሳ ሌባሴ ለ ኢየሱስ ሰባባኒ የሰተይ ሰባባኒ ጽበማ ተይ ሰባባኒ ጅሬኝ ጋሪን ቀምኔ ነመውኒ ነመ ገለሉ ነመውኒ ነመ አራ ነመ አደባሱ ነመውኒ ነመ ወልጫልትሱ ኢየሱስ ክርስቶስ ነመ ከሲ ከነ ጋዙ ዱፌ ነመ ከሲ ከነ በርባቻ ዱፌ ነሞተ ቆባጅራታን ነሞተ ነሚ አር የበከ ባሴ ሰፈረ ኬሳ ገንደ ኬሳ ነማው ጅንጅራቹ ኬሳ ገተመትዩ ኢየሱስ ክርስቶስ ተቆፋ ኦፍ ገረሳት ቪዳ ለማፋን ነማት ደባላ ኢየሱስ ክርስቶስ ሰውን ሲጠራ አንደኛ ወደ ራሱ ይጠራል። ሁለተኛ ከሰው የተገለለውን ያንን ሰው ውስጥ ይጨምራል። ከሰው ጋር ይቆጠራል፣ ቁጥሩ ከሰው ጋር ይቆጠራል ማለት ነው። ሰማሪያ ሰዎች ከአይሁዶች ጋር እንዲቆጠሩ ያደረገበት ኢየሱስ ክርስቶስ የዛን ቀን ማለት ነው። ምንድን ነው የሚባለው? ጋፕ በእነሱ መካከል ያለውን ጋፕ ያስወገደበት ቀን ነበረ። ለሰማሪያ ሰዎች ንጋት የነጋላቸው ምንድን ነው የሚባለው? ፀሐይ የወጣላቸው ቀን ነበረ። በዛች ሴት ምክንያት ለምን ሲባል አይሁዶችና ሰማሪያን አንድ ላይ አይኖሩም፣ አይቀመጡም፣ አይበሉም፣ አይጠጡም። ኢየሱስ ግን ምን አደረገ? ድንበር ጥሶ ገባ። እነሱ ምን አደረገ? አንድ ላይ አደረገ። መጥቶ በመካከላቸው ያለውን ጥል ግርግዳ ሰበረ። ሕግ አቅቶ ሕግ አቅማቶ አይደለም ኢየሱስ የመጣ አስርቱ ትእዛዛት አቅማቶ ሳይሆን ሰው አስርቱን ትእዛዛት መጠበቅ ስላቃተ ኢየሱስ መጣ። አስርቱን ትእዛዛት የሰጠ እግዚአብሔር በሙሴ ማለት ነው ራሱ ነው። ሰው መጠበቅ አቅቶ ሰው በሞት በቅጽፍ ሰው ሁሉ ሲቃይ እግዚአብሔር በመቅሰፍት ሰው ሲያልቅ አየ። ስለዚህ ከዚህ መቅሰፍት የሚያድንማ ልጄ ብቻ ነው፣ የልጄ ደም ብቻ ያድናል ይህን ህዝብ ብሎ ኢየሱስ ክርስቶስን ወደኛ ላከ። እንደ በግ ኢየሱስ ክርስቶስ መጣና ታረደ በሰውና በሰው መካከል። ኢየሱስ ክርስቶስ እኮ የታረደ በሰውና በሰው መካከል ነው። አንደኛ በእግዚአብሔርና በሰው መካከል፣ ሁለተኛ ሰውና ሰው መካከል ታረደ። ሰውንና ሰውን አስታረቀ። እርቅ አልነበረ በሰው መካከል ራሱ ማለት ነው። አያችሁ፣ ሰማሪያ ሰዎችና አይሁዶች እኮ በቃ በእነሱ መካከል ምን አለ ማለት ነው? ጥል አለ ማለት ነው። የጥል ግድግዳ ህግ ነው። ከእነሱ ጋር መብላት እንደሌለባቸው በቃ እንዳይረክሱ ማለት ነው። ይሁዶች እንዳይረክሱ እነሱ ንጹህ ሆነው በህግ እግዚአብሔር እንዳለ እንደ እግዚአብሔር ህግ መኖር ስላለባቸው እነዚህ ምንም እግዚአብሔር ፍራ እግዚአብሔር የለም የሚያመልኩ ጣዖት ነው። እቺ ሴት የምትመካ በያዕቆብ ጉድጓድ ነው የምትመካ። ያዕቆብ የሰጣቸውን ምንጭ ነው። አንተ እሱን ትበልጣለህ ትላለች ቆማ። ኢየሱስ ይበልጣል። አሜን። አንተ የምትመካ ዛሬ አንቺ የምትመኪ ዛሬ ኢየሱስ ይበልጣል። ሀራ ሰትቲ ነው ጀጃድርቱ ሰና ኢየሱስ ይንጫላ። ዋ ሃሌሉያ ኢየሱስ ይንጫላን ሲንጀቻ ጅራም ሰተረቲ ነው ጀጃድርቱ ሰና ኢየሱስ ይንጫላ። ነሞኒ ዋርቲ ነው ጀጀን ቀቡ ጋምቲረ ነሞኒ ዋኖል ከከፈተን ቀቡ ሚትረ ፍረሳኒ ተኡታ ጎጎሰሳኒ ተኡደንዳ ቤኩምሰሳኒ ተኡደንዳ ቀበኛ ሳኒ ተኡደንዳ ነምኒ ዋንቲ ነው ጀጁን አቡ ጀረከኛ አተው መለ ኢየሱስ ይሰጫላ ሲንጀቻ ጅራ ነሞኒ የበርባዳኒ ታያጅራ ሳይ ነው ጀጁ የበርባዳን ወልዳ ሳኒ ነው ጀጁ ወልዶተ ከም ብራኬ ሰከረከ ወልዳ ከኛ እንጅሩም ተኩማ ቀቡም ጃለለ ቀቡም ከራ ቀቡም ጀዱም ፈፈቶኒ ሳኒ አደ ጀዱም ዮኤላል ተንጀዱ ዮቢላል ተንጀዱ ዮሲላል ተንጀዱ አደ ጀዱም እቲ ነው ጀጁም ከርቲ ነው ጀኙ ኢየሱስ መካ ሃሌሉያ። ሰዎች የሚመኩበት በመንፈሳዊ ደረጃ ራሱ ማለት ነው። ሰዎች የሚመኩበት በራሳቸው አገልጋይ ሊሆን ይችላል፣ መጋቢያቸው፣ ፋስተራቸው ሊሆን ይችላል የሚመኩበት ማለት ነው። የነሱ ኳይር ዘማሪዎች ቢ ኤ ያሉ ሲ ያሉ የኛ እኮ ከሌሎች ቤተ ክርስቲያን እኮ የኛ ለየት እንላ ከአብያተ ክርስቲያናት እኮ የኛ እኮ ምሳሌ እንሆናለን ብለው የሚመኩበት ሊኖሩ ይችላል። ቢሆንም ኢየሱስ እሱን ይበልጣል። መመኪያችን የሁሉ መመኪያ የሆነ ኢየሱስ። ሰማሪያ ሴት ምን እያለች መሰላችሁ?
ያይቆብ ጉርጋሪን ማት ይበልጥም ያይቆብ የሰጠኒ ማሚንጭ ማት ይበልጥም እንዴ ምን ነካ አንተ እንደው የለመን የለማኝ ነው ለማለት እኮ ነሷ የለመንከ ነው ማለት እኮ እንዴ በምንድነው አንተ ውሃን የምትጠይቀኝ በምን ውሃው ጥልቅ ነው እንዴት አደርግ ይቀዳል ይላል እንዴት አደርገ አንተ እኮ መጠጫውን ጋር የለህም ይያለች እንደገና ጥማታ አለ መጠጫም የለህም ምንድነው የምትጠይቀኝ ማለቷ ነው የራሷ እኮ አይደለም ያዕቆብ ጉርጓር ነበር ያዕቆብ ነው የሰጠኝ ከዚህ ማት ይበልጥም ትላለች እዛ ቆማ ኢየሱስ ይበልጣል አሜን ኢየሱስ ቤቲክ ይበልጣል ኢየሱስ ኡቀቲን ይበልጣል ኢየሱስ ልጆችን ይበልጣል ኢየሱስ ትዳሪን ይበልጣል እሺ አገሪን ይበልጣል የምትመካ ነገር በሙሉ ኢየሱስ ይበልጣል ይበልጣል ኢየሱስ በቤቲ ይበልጣል ኢየሱስ በዮቲ በሁሉ ነገር ኢየሱስ ይበልጣል በስራይ ይበልጣል ኢየሱስ ሰዎቹ ትርፍ ትርፍ ግዜ ያገለግሉታል እንደዚህ ነው የሚባለው ይተርፍ ግዜ አገልግሎት ትርፍ ግዜ ትርፍ ግዜ አገልግሎት ትርፍ ግዜ መስራት ነው እንደው እግዚአብሔርን ሁሉ ግዜ ማገልገል ሙሉ ግዜ የእግዚአብሔርን ስራ መስራት እንደ እግዚአብሔር ቃል ማለት ነው ሙሉ ህይወቱን ሰጥቶን ያገለገልን ኢየሱስን ሳናገለግል ኃጢአት ሰርተናል በድለናል እግዚአብሔርን ሁሉ ሰው ሰይጣንን አገልግሏል ስጋ ለባሽ ሁሉ እግዚአብሔርን በድለዋል ምድራችን አገራችን በጣም ኢትዮጵያ ምድር ማለት ነው እግዚአብሔር ማገልገል አለባት ስም እግዚአብሔር ትልቁ እግዚአብሔር በሚድሩ ላይ ተጠርቶ ሳለ ሌላ ታመልካለች ሌላ የሚያመልኩ እኮ ሰዎች አሉ ሰይጣንን የሚያመልኩ አሉ ከዚህ የተነሳ ቁጣ መቅሰፍት መገዳደል መጣላት መጣ በቃ እንደነዚህ አይነት መርገም ወርቀዋል ምድራችን ላይ ማለት ነው እንነሳ እንደገና እግዚአብሔርን መፍራት አለብን ንስሐ መግባት አለብን አዎ ያኔ ነው ከወደቅን ቦታ ምን እንነሳ ያኔ ነው ከእፍራታችን ምን እንመለስ በቃ ወጥላቻ እንደው እንደ ባህላችን ተመሰለበት መከፋፈል መለያየት ራሱ እንደ ባህላችን በቃ እንደ ጥሩ ነገር ማለት ነው እንደ ጠንካራ ነገር ማለት ነው መከፋፈል የኔ ጎሳ ይሻላል የኔ ዘር ይሻላል በማለት አንድ የሚሻላል የእግዚአብሔር ልጅ ኢየሱስ ይሻላል ወደሱ ብንሸሸግ እሱ ውስጥ ብንደበቅ ወገኖቼ ሆይ ከሚመጣ ቁጣ ከሚወረወር ፍላጻ በሙሉ እንድናለን እና እያንዳንዱ ውስጥ ጥንስስ አለ የጥላቻ ጥንስስ ብድግ ብሎ የሚወረወረው ጥላቻ ብቻ ነው የጥላቻን ፍላጻ ወንድሙ ላይ የወረወረ ወንድሙን መጥላት እንደ ትልቅ ነገር ይቆጠርበት ይሄ እኮ መርገም ነው ኢየሱስ ክርስቶስ ሰማርያና አይሁድ ማከል ምን አደረገ? ህርቅን ፈጠረ። ህርቅ ሰማርያ እግዚአብሔርን የሚያመልኩ ሲሆን ጣዖት የሚያመልኩ ሲሆን አይሁዶች እግዚአብሔርን የሚያመልኩ ሆኖ ኢየሱስ ክርስቶስ ግመጥቶ እነሱን ሳይጠይፋቸው ሳይጠላቸው እነዚህን ከሰማርያ ውስጥ አንድ ሴት ኃጢአተኛ ሴተኛ ዳሪ አግኝቶ ወደ ሰማርያ ሰፈር ሰዎች ሲገባና ያዋልን ለምሲባል እቺ ሴት ማለት ነው አንተ ከያዕቆብ ጉርጋለት ይበልጥም ትላለች ቦለ ያዕቆብ ይጫልቱ ማትጥንጀት ትርጥይ ቦለ ያዕቆብ ነፍ ጀጃጅርት አባተጂ ቦለ ያዕቆብ ሻንከ ሳቆቴ ባሴፍ ሰናኖፍ ጀጃጅርት ኦፊሳ ፍጽሉገ ጆለ ሳፍስራቴ ኦሪሳ ስራዱጋኒ ኑፍ ከነጀተ ሳኖፍ ጀጃጅርት ካና ሞን ጫልቱ ትጥንጀት ትርጥይ ኢየሱስ ይንጫላ አሜን ኢየሱስ ወንተኒ ቀም ሁንዱማ ይንጫላ ወንተት ቀብድ ሁንዱማ ኢየሱስ ይንጫላ አባዋ ማነከ ከሰለ ኮፍት ንቀብዳ ንጫላ ሲንጀ ቻጅራም ቀርሺከናተው ብሪከናተው ወንተት ቀብዱ ሜቲከናተው ወርቀከለናተው ሁንደሳ እንጀደም ኢየሱስ ይንጫላ እንጀደ ማልጫሲፍ ተላ ኢየሱስን ኢየሱስ ይንጫላ ማለሰት አቲው አልከሰ ሁንዲንጫላ ኢየሱስ ክርስቶስ ጎፍታ ለቆሰ ቁራኒ ራ ዋንድ ወርታት እንጀት ተከንዲኩ ኢየሱስ ሞ ዴብሴፊ ከና ዋቀዮ ኡቱ ቤቴ እንኒ ብሻን ኡጋቲ አናፍ ከኒ ሲንጀ ኩኒ ኤኙ አከ እንኒ ታይ ኡቱ ሁበቴ ሲቱ ስላ
situ isa kadata ajade sabujan nugati naf ken sinje chajru kuni tu enyu taw sabete sila yude bushan situ karata tru enin matatwa enin uha mitayikin man indone bitaki yegzaber sitota man indone bitaki tilemin nabare titayik nabare alati ana wokechin bizu nagar yawarrachin okki tiset bizu nagar yawarrachin ቀድሞ የነበረን ታሪክ ታወራለች። ታሪክ አዋቂና በጣም ታሪክ ይሁዶቹን ባትከተልም ይሁዶች ምን እንደሆኑ እነሱ ምን እንደሚያደርጉ ሁሉ ታሪክ የምታቀ ሴት ናት። ትሰማለች አ በነሱ ማከሉ እንኳን ጋፕ ቢኖርም ከነሱ ጋር እንኳን አንድ ማድ ቢባይበሉ የነሱን ታሪክ ታቃለች። በነሱ ውስጥ የእግዚአብሔር ነገር ነው። ስለዚህ አምላካቸው እንደሚያስፈራ አምላካቸው ብቻ እንደሚያመልኩ ጣዖት እንደማያመልኩ ታቃለች። ቢሆንም ከነሱ ማል ደሞ ከይሁዶች ማከል ደሞ አንድ ያይቆብ የሚባል ደሞ የዋ ጉርጋድ ጉርጋዱን ቆፍሮ ውሃ ያወጣው ራሱ ጠጥቶ ልጆቹን አጠጥቶ ከፍቶቹን አጠጥቶ ሌላው ደሞ ለሌሎች እንደሰጠ ለነሱም እንደሰጠ እንዳልተከለከለ ነው የምትናገረው። ግን እዚህ ጋር ኢየሱስ ክርስቶስ ማን እንደሆነ ብታቂ ይላታል። አባ ብቻኑ ጋር ሲቀረቻ ጅሩ ጋር ኢትዮጵያ ከናው አቀዮ ኢትዮጵያ ተሰጋፈ ተጥርተ ጥንጀራቱ እንኒ ማዋልሲፍ ከነ ጥንጀረን ቡሻኒ ያ አምቡሻን ድረኛ ጣ ጀረከኛ ኢየሱስ ከሳ ቡርቃ ማር ጥንጀረ ቡሻኒ የሮውን ድማ ጅራቱ ሲፍ ከና ቱሬ ጀረ ቡሻኒ የሮውን ድማ ጅራቱ አማስጋ አገፈታ ጀረ ቡሻን የሮውን ድማጅራት ድርቲን ኩኒ ሰዓቲ ሰዓቲ ጃ አዱ ሳፋከ ሰዋን ፍቴውራ በጥፍ ለሙለ መፋ አስቲ ደብቴ አዱ ከሰከን ጆሬፊ ቡሻን የሮውን ድማጅራቱ አርገቹ በርባደትዩ ኢሰናፍከን የቹ ጀልቀብቲ ቡሻን የሮውን ድማጅራቱ ሰዱበቱ ከና ናፍከኒ የት ለቆሰ ቁረተ ቁረት ያጎፍታ አቶዋን ቲኒ ቡድፈቱ እንቀብዱ ቦላ ቡሻኒ ቻሞ ገሊፈጎዳ ቡሻን የሮውን ድማ ጅራቱ ሰና ኤሳ ፍደሬ ጋፍዳ ተቆሰ ብለተ ቆራ ኤሳ ፍደሬ ቦል ቡሻን ቻ ገሊፈጎዳ ኤሳ ፍደ ቡሻን ቦላ ሳያይቆብ ቆቴ ከና እንጫልታ ትንጀት እንጫልቱም ጀት ኢየሱስ እንጫላ ኢየሱስ ዋኑን ዱማ ሲጫላ ዋኑን ዱማ ናፍጫላ ኢየሱስ ክርስቶስ ጎፍታ ዋ አጠጭኝ ብሎ የጠየቀሽ በታቂ ኑሮ ትጠይቂ ነበር ሲላት ምን ትላለች? አሁንም ወደ ራስዋ ወደ ፍላጎት ወደ ስሜቷ ነው እዛ በስሜቷ ላይ ነው ሷ የምትመላለሰው። ምንድነው ሁለተኛ እንዳልመጣ ያንን ውሃ ስጠኝ ትላለች። ሁለተኛ እንዳለፋ ማለቷ ነው እንዴ? 6 ሰዓት ፀሐይ እንዳልመላለስ ሰው አይቶ ከመሰደበኝ እኔ ከና እፍራቴ ይቀመጣለሁ ከና ጥያቴ ይቀመጣለሁ ከና ሽግሬ ይቀመጣለሁ እቤቴ ውሃ ይፈልቃል ማለት ነው። አሷ አሁን አላወቀችም ኢየሱስ ምን እንደሆነ ማን እንደሆነ ከማን ጋር እየተነጋገረች ያለ ምንም አለየችም። ስለ ኢየሱስ ሲነሳ ሰዎች ምንም አያውቁም እንደ ቀልድ እንደ ተራ ነገር ቆጥሮታል። እንደው መነጋገር ያለ አይደለም ግዜ ማሳለፊያ አድርጎት ይነጋገሩታል አይደለም። የሰውን ታሪክ ያንደ የመጨረሻ ግዜ የሚለውጥ ነው ኢየሱስ እንጂ ታራታ አይደለም ኢየሱስ። ወሬ ዝም ብለው ግዜ ማሳለፊያ አይደለም ኢየሱስ። ስለ ኢየሱስ እንነጋገር ስለ ህይወት ማለት ነው። ኢየሱስ ያንን ውሃ አሁን ጠጥቶ ሰው የሚጠማ ይሄን ውሃ የሚጠጣ አለ ጌታ ኢየሱስ። ከዚህ ውሃ የሚጠጣ ሁለተኛ ዳግም ይጠማል አለ። እኔ ምሰጥሽ ውሃ ግን አለ ያንን ውሃ የጠጣ ሰው ሁለተኛ አይጠማም አለ። ከኢየሱስ ጋር የተገናኘች ህይወት ለአንዴ ለመጨረሻ ጊዜ ህይወቷ አይጠማም። ከወጥመድ ከጨለማ ከክፋት ከአመፅ ከሞት ይወጣለች። ከሞት ጉድጓድ የሚያወጣ አንድን ሰው ነፍስ ኢየሱስ ብቻ ነው። ችንሰት በንግግር አያችሁ ዮኔ ኮታምር እየሰራ አይደለም ዮኔ ነገር እንደዚህ ውሃውን እሷን ለማዳን ኢየሱስ ታይ ወደ ታች ወደ ጥልቁ ገብተሽ አትቅጂ እንስራሽን አትወርውሪ
እኔ በታምራት ውሃውን አወጥልሻለሁ ብሎ አላሳመናት። በን በተናገረ በቃሉ ነው ያሳመናት። ንግግር አያችሁ፣ ቁም ነገር የእግዚአብሔር ቃል ብቻ ነው። ቃሉን ብቻ ነው እግዚአብሔር የተናገረ። እዛ ጋር ቆሞ ለዛች ሴት ማለት ነው ውሃውን እኮ ጉድጓድን ስራዋን እሷ ሳትጨነቅ ጎንበስ ሳትል ውሃውን አወጣው አይደለም ያሳመናት። ቆሞ እውነት በመናገር ብቻ ያሳመናት። እውነት አርነትን ያወጣል። ሰው ውሸት ተነጋግሮ ሰው ማሳመን ይፈልጋሉ። ኢየሱስ ክርስቶስ እውነትን ተናግሮ እውነትን ተናግሮ የተጣላውን ያስታርቃል። እውነትን ተናግሮ ከእግዚአብሔር ጋር የተጣላን ህዝብ ያስታርቃል። ከአጥያ ሰውን ያወጣል። ከጨለማ ሰውን ያወጣል። ከሴጣን መንደር ከሴጣን መንግስት ሰውን ያወጣል። ምን ተናግሮ? እውነት ተናግሮ። ከዚች ሴት ጌታ ኢየሱስ ክርስቶስ የተናገረ ምንድን ነው? እውነት። ስለዚህ አላት ከዚህ ውሃ የሚጠጣ ሁለተኛ ይጠማል። እኔ አሁን ያልኩሽ ውሃ አለ፣ ከዚህ የጠጣ ሰው ሁለተኛ አይጠማም አለ። ከዚህ ውሃ የጠጣ ሰው አለ ሁለተኛ አይጠማም፣ ከወዱ የህይወት ውሃ ሁሌ ይፈልቃል አላት። ምን አይነት ነገር ነው የሰማው? ያለች እኮ ነው እሷ። ወገኖቼ ይህንን ቃል እስከ መጨረሻ ስናነብ እቺ ሴት ማለት ነው ታምራት፣ በእሷ ውስጥ ማለት ነው ታምራት የተሰራበት የተፈጠረበት ራሷ ብቻ አይደለም። ኢየሱስ ክርስቶስ የተናገራት በጣም ልቧን የነካ ነገር ማለት ነው። ስጠኝ አለቻ። ባሎችሽን ባልሽን ጥሪ አላት። ሂጅ ባልሽን ይዘሽ ነይ። ቀጥሌ ስናነብ ማለት ነው እስከ ቁጥር 16 ካነበብን ማለት ነው። እኔ እስከ 11 ነው ያነበብኩ። እስከ 16 ስናነበው ሂጂ ባልሽን ጠርተሽ ነይ፣ ይሄን ውሃ ስጠሻለሁ አለ። ባል የለኝም አለች። እውነት ነው የተናገርሽ አላት። በክርስቶስ ፊት እኮ ቆሞ ማውራት አይቻልም። ኢየሱስ ረዳበት ሰቡን እንደንዳም ሰቡን ተካ እንደንዳም ሰከስ ጀት ድጉመዱበት እንትን ጀለ ሰባ መናን ቀቡ ጀት ድጉመዱበት አባ መኖኒ ከ ጀለን አባ መኖታችን ባይ ነገር ሲዛ ሻን እነማ ሲወጅን ጅሩስ አከስምቲ እንትን ጀለ ጀቸው አሁን ከአንቺ ጋር ያንን ባል የለኝም ማለትሽ ልክ ነሽ፣ እውነት ነሽ። እውነቱ እውነት ነው የተናገርሽ። ግን ከአንቺ ጋር ያሉ አምስት ባሎች ነበሩሽ እንጂ ቅርታ አምስት ባሎች ነበሩሽ። አሁንም ከአንቺ ጋር ያለን አይደለም። የለኝም ምላለች እኮ በክርስቶስ ፊት ቆሞ ውሸት ማውራት አይቻልም። የለኝም ባላለች ትክክል ነው። አሁን ቀጥታ እቺ ሴት ምንድን ነው ወደ ብርሃን እየገባች ነው ማለት ህይወቷ፣ ነፍሷ አሁን መደበቅ እንደማትችል አወቀች። በቃ ስለዚህ ኢየሱስ እውነት ሲናገር፣ እሷ ግን ያንን ዳር ስትል ወደ መሀል አስገባትና እንደገና እሷ ተጠምዳለች። ነፍሷ ተጠምደዋል፣ ልቧ ተጠምደዋል። ከዚህ በኋላ ልትዋሽ አትችልም። ስለ ያዕቆብ ዝና ስታወራ የነበረች ወደ ዝና ገባች፣ ወደ ኢየሱስ ዝና ገባች። ወይኔ ወይኔ አለች። ጉዴን እየነገረ እያለች ወደ ሰፈር ሮጠች። አሁን ቆማ ከክርስቶስ ጋር መነጋገር መከራከር አልቻለችም። ስለ ያዕቆብ ጉድጓድ ነው ስትከራከር የቆየ፣ ስለ ያዕቆብ የቆፈረበት ምንጭ ነው ስትከራከር የነበረች። ትበልጣለ ይበልጣል እኮ እያለች አትበልጥም እያለች የነበረች ሴት ደንግጣ የልቧን የውስጧን ምስጢሯን ጌታ ኢየሱስ ስለገለጠ ደንግጣ ወደ ሰፈር ሮጠች። አንድ ጊዜ ድና ሰባኪ የሆነች ሴት ናት እሷ። አንድ ጊዜ ድና ሌሎችን ወደ መዳን የጠራች ሴት ናት እሷ። ኑኑኑ እዩ አለች። ጉዴን የነገረ ተደብቃ ውሃ ለመቅዳት የምትሄድ ጭምብል የነበረባት የተደበቀች የተቀበረች ጨለማ ውስጥ የነበረች እፍረት የለበሰች ሴት አንድና መጨረሻ ኢየሱስ እፍረቷን ከላዋ ላይ ገፈፌና ብርሃን አለበሳት። ከውስጥ እስከ ውጭ ማለት ነው። ብርሃን ስለለበሰች ከክርስቶስ ፊት ለፊት ቆማ ስለተናገረች አጥያቷን ኢየሱስ ክርስቶስ ይቅር ስላላት ጉዴን የነገረ እያለች እንደ ጉዴን የነገረ ሰው ኑና ይሁ አለች። ወደ ሰፈር ነው እየሮጠች ሰዎቹን ይዛ መጣች። ቺ ሴት ማለት ነው በቃ መማር አለባት፣ የእምነት እንደዚህ መጠንከር አለባት፣ መበረታታት አለባት። እንደዚህ ይደረግ አላለችም። ለምን ሲባል ከክርስቶስ ጋር ፊት ለፊት የተገናኘች ሴት ናት። ምንም አያስፈልጋትም። እንደገና እንዴት ይሁን እንዴት ይወጣ እንዴት ይግባ እንዴት ይደረግ ምናምን አልተባለም።
ስትጠመቅ እንደዚህ ትደረግ ምናምን አልተባለም፣ ጊዜ አልተሰጣትም። የእሷ መዳን ማለት ነው ለስብከት ለመስበክ ለማገልገል ማለት ነው ጊዜ አልወሰደለትም። ለምን ሲባል ውስጧ ድና የቀረች ሴት የሰማርያ ሴት ያንዴ የመጨረሻ ውስጧ ከክርስቶስ ጋር ስለተገናኘች ከክርስቶስ ጋር ስለተነጋገረች የሕይወትን ውሃ ስላገኘች እንስራን ያስጣለ መድኃኒት ስላገኘች እፍረቷን ያስጣለ ጨለማዋን ያስጣለ ጭንቀቷን ያስጣለ ቀንበሯን ያስጣለ ከመድኃኒት ጋር ስለተገናኘች ወደ ሰፈር ሮጣ ሌሎቹን የተጨነቁን ይዛ መጣች። ወይኔ እንደዚህ ነው መዳን፣ ደስ ይላል። እንደዚህ ነው ምን የምን ዳርዳር ሰምቼ ነበረ አይቼ ነበረ እኔ ማንዲ ነበርኩ። እንደዚህ አይደለም ጉዴን የነገረ ኑና እዩ እንዳትዩ ብላ ተደብቃ ምትል ኑና እዩ ምን አይነት ነው ብሎ ሰዎቹ የእሷን እፍረት የእሷን ስራዋን የድሮ የሚያሳፍር ነገር እሷ ላይ ማየት አይችሉም። ለምን ሲባል ኢየሱስ አንስቶታል። ያ ነገር የምታፍርበት ስራዋን ሁሉ ማለት ነው ኢየሱስ ክርስቶስ ጠቅልሎ ስለጣላት መርገሟን ስለሰበረ አሁን መርገሟን፣ አሁን ቀንበሯን፣ አሁን ጨለማዋን፣ አሁን እፍረቷን ሁሉ ማንም ሊያይ አይችልም። ኢየሱስ ክርስቶስ ላዋ ላይ ነው የሚያዩት። እኔ እንደ ትናንትና አይደለም፣ እንደምታውቁ አይደለም። እኔ ከመድኃኒት ጋር ተገናኝቻለሁ፣ ከብርሃን ጋር ተገናኝቻለሁ። ያንዴ የመጨረሻ ጊዜ እጄን ይዞ ከጨለማ ያወጣን ጉዴን የነገረን ኢየሱስን ኑና እዩ ብላ ነው ይዛ መጣች። ሰዎቹ እንዳለ ማለት ነው ግልብጥ ብሎ መጡ። የሚገርማችሁ የሚያስደንቃችሁ እነዛ ሰዎች ደግሞ እንደተናገራችሁ ታውቃላችሁ። አንቺ ስለተናገርሽም አይደለም አሉ። ከዚህ በኋላማ እኛ ራሳችን አውቀናል። አንቺ ስለተናገርሽ አይደለም እኛ ራሳችን አሁን አውቀናል። አንቺ ለእኛ መናገር አያስፈልግም ከዚህ በኋላ አሉ። የእሷ ስብከት ደግሞ ማለት ነው ሰው በሰማ ጊዜ ማለት ነው ከክርስቶስ ጋር በቃ ተገናኝቶ ክርስቶስን የሚያውቅ ስብከት ነው። አስተማሩቷ ራሱ ክርስቶስን ኑና ወደ ክርስቶስ ብላ ክርስቶስን ካሳየች በኋላ ኖ አሁንማ ወደ አንቺ አይደለም የምናየው፣ ራሱን አይተናል። በቃ እኛም ራሳችን አግኝተናል፣ መድኃኒት በሁሉን አግኝተናል አሉ ሰዎቹ። አመከነ በወደደን ኑቲሞስ ሲንበርባችስ ሰትኑትም ደብሱትን ደን አመጀገኛ ነገር ይረራን ኢላ አሙ መፈይቴ ለለብዱዳ አሙ መለጠትዩ ኮታ እጠነ ሞታን ሰዱከነ ኬሳ ለባሴ ሰዱሳ ኮነትሚ ሰጪቲ ጉዳ አኒ ቀቡ ሰዱከነ ኬሳ ተጀዱ ሰናሚ ተኮ ዩ ኢን ቤኒ ሳ አኒ ዱዋን ቤኩ ቤኬ ሰነትሚ ኮታ ኢላላ ጀተ ግረ ኢየሱስ ቲፍናና ከሰራን ጀሪ ማርፋኒ ኢሳ አርገን አርገኒቲዩ ማልደኔ ከነቦደ ሰትኑትም ተውቪቱን ተይንዮ ኑዮ አገሬ ነው ፍገኛም ጀራን ኢሳንዩ ማልታኒ ለለብዶ ተታን ለለብዱ እርገተ ከፈይተ ኢየሱስ ክርስቶስ ጅን ወለገር ሲፍተ ለሙለ መፋ ወር ሸርት ለለብደ ነመራ ደገው ሸራ ደገው ከን በርባኔ ኡፉ መከኛ ፈርግኔራ ኢጀከኛ ነገርሬራ ኑዩ ሲጨ ወይሳ ድበቹ እንደንደኛ አጅራን አከስ ጀቹ ረቃ ነም ኢየሱስ ቦለዱ አከ ሳባሲ አከስ ጀቹ ረቃ ነም ኢየሱስ ዱከረ ከ ሳባሲ ነም ኢየሱስ አከ ሳባሲ ቢይ ለፋይደ ሰይጣን ኒደ ነሞተ ባይ በረከኝ ከሰለይ ከትዩ አትባኒ ኢየሱስ ጎፍታ ረጀዱም ኢየሱስ ጉዳ ረጀዱም ኢየሱስ ፈይዛ ረጀዱም ኢሰር አገይ ጫላ ሰነርገዩን ጫላ ረጀዱም ሰነመራ ደጋትሮ ጫላ ኢሰነ ገረሳር ፈዲ አገይ አርገዩን ጫላ ረጀዱ አካ ዱበርታቲሽ ሞቲቲ ሳባሰና ገራ ወጉማ ሰለሞን ጋፈረቴ ኢሰን አገይ ረሰን ኡፌ አርገቱ ጫላ የጠይ ያቺ ንግስቱ ሳባ ወደ ሰለሞን ዝናን ሰምታ ሄደች ማለት ነው። ስትሄድ ከሰማው የበለጠ ያየ በለጠ አለች። ያንተን ዝና ሰምቼ ነበር አለች። ስለ ጥበብ ውቀት ሰምቼ ነበር አለች። ግን አለች ያየው በአይኔ መጥቼ ያየው ይበልጣል አለች። ያንተ ዝና ከሰው የሰማ ይበልጣል። ዝናዬ በርግጥ ወጥቷል። በጣም ሰው ይናገራል። ሰምቼ አለው የሰማው ንክክል ነው ለማረጋጋት ማጥቻለሁ። ግን ከሰማው ይልቅ ያየ ይበለጠ ያለች። ስለ ኢየሱስ ከሰማቸው ይልቅ ያያችሁ ስለሚበልጥ ወደ ኢየሱስ ኑ። ኢየሱስ ክርስቶስ ጌታ ነው። በትክክል ሰው ላይገልጥላቸው ይችላል። ኢየሱስ የሚገለጠው በህይወት ነው። የሚገርማችሁ በሰው አንድ ህይወት በሰው ህይወት ውስጥ ኢየሱስ ይገለጣል፣ ይታያል። የምታይ ኢየሱስ ነው ብሎ ንፋሳማዊ ኢየሱስ አይደለም። የምታይ ኢየሱስ ከድንግል ማርያም የተወለደ በአብ
እቅፍ ያለ በክብር ተመልሶ የሚመጣ ኢየሱስ በማዳን ሰውን ከጨለማ በማውጣት ሰውን ከእስራት መፍታት የሚታወቅ ዝነኛ ኢየሱስ ከሲኦል የሚያወጣ ከሲኦል የሚያድን ኢየሱስ ትክክለኛ ኢየሱስ እውነተኛ ኢየሱስ ዋው ሃሌሉያ ወደ እውነት ሁሉ የሚመራ ኢየሱስ የእግዚአብሔር ልጅ እሱ ትክክል ነው። ስለ ሰማርያ ሴት ብቻ እየተነጋገርን የምናልፍበት ብቻ አይደለም። ዛሬ እንደዛች ሴት ያላችሁ ወንድሞቼ እህቶቼ ኢየሱስ ከዚህ ሁሉ ያወጣል። እሷን ከጨለማ ያወጣ እንስራን በዛ ሲከንድ ውስጥ ከሱ ጋር ንግግር አድርጋ የጣለች ውሃ ስጭኝ በማለት የጀመረ ሰውን ሁሉ የሰፈር ሰዎቹን ገልብጣ ያመጣች ሴት ድና ያዳነች ሴት ተጠርታ የጠራች ሴት ከጨለማ ወጣ ሌሎቹን ከጨለማ ያወጣች ሴት ከኢየሱስ ጋር ተገናኝታ ከኢየሱስ ጋር ብዙ ሕዝብን ያገናኘች ሴት የሰማርያ ሴት እሱ ኃይለኛ ሰባኪ ናት። ከሲኦል ወጥቶ ከክርስቶስ ጋር የተገናኘ ነፍስ ኃይለኛ ሰባኪ ይሆናል። ኢየሱስ ጌታ ነው። እግዚአብሔር ትልቅ ነው። ጌታ ብስቶ ባርካችሁ ደስ ይላል። ነምኒ ዱካና ከሳ በእነ ሲኦል ከሳ በኢየሱስ ክርስቶስ ጅን ወለርገ እና ከሲኩኒ እኒ ኩል ለለባጭ ማራ እና ከሲኩኒ ሸነ ከሲኩል ለለብዱ ጭምቱ ረጭ ኤርጋን ተካ ቡሻን ዱጋቲ ከነጀት ቡፈችሮ ፍተከን ኮቴ ያርካ ገተ አያችሁ ዱበርቲ ሰጋግላን አንጅሬኛ ሸገገፈት ኢየሱስ ክርስቶስ አማለ ሰጋግሉማ እርጋንተካ ከናርካገቴ ወጂ ዱካና ኬሳ ሸኬሳቲ ዱጉጌገቴ ዋው ኢየሱስ ጎፍታ አከሰ ወጂን ኢየሱስ ቀለሰምት ኢየሱስ ኢልማዋቀዮት ኢየሱስ ፈይዛደ ኢየሱስ ዱርቤ ማርያም ራዳለተ ኢየሱስ ናማፈካቴ ሙጫታ የዳለተ ኢየሱስን ጉደተ ኢየሱስ አባራ ሰበርሲስ ኢልማናማ በርሲስ ኢየሱስ ረክነ ወንድማ ፍቀተ ኢየሱስ አናፍስኒፍ ጀሬ ዋንጆባተ ኢየሱስ ፈኖቸቸርበ ኢየሱስ ህወራነሜ ኒበሜ እንጅበሜ ኢየሱስ ህምትፈተነ ኢየሱስ አናቲፍስኒን ፋይሱፍ ጀሬት ዋይ ቶኮ ሆጂን ኢሰሬብስሱ ዋንጀተንቃ ሆጂዘ ትፈችሱ ዋንጀተንቃ ኢየሱስ ሰገቲኑ ባሴቲ አስዴብና ኢየሱስ ሰዱጋተ ኢየሱስ ጀቹ ቀለን ሰሚቲ ፈይሳላ አሜን። ኢልማን ነማፍ ከበጀ አማሚ አከቀቡ ፎር ፈቴ ፉን ሰማ ነገር ሲበጣ ነማ ፈካቴ ነማ ግዱ ረደ ቦን ሰማ ነገር ሲበጣ ተሶ ሳቲ ኦል ቡታቴ ተሱ መሳቲ ኦል ቡታቴ ነማ ረፈካቴ ኦል ፍነሳ ይገቴ ታውን ሰረጅ ረቱሬ አናፍ ሲቲ ጀደል ፍነሳ ዲ ዘገድፈ ፎን ፈቴ ቱ ነማ ግዱ ረደ ቤ ነማ ፈካቴ እ ነማ ፈካቴ ሲፈና ግዱ ረደ ቤ ኢንሶርታ ኢኑጋስ ኛታስ አኩማ ነማ ፔለይራ ኤቦቴ ነማ ዋንቴ አናብ ሲፊ ፈይና ኑፍታው ጀረዶ ገዲ ቡአር ፈየሱስ ካናፊ ኢየሱስን ትፈቴ እንታይ ኢየሱስን ወር ትፈታን የሮን ዱማ ትፈተሞል ቺ ድርቲን ሰማርያ ኩኒ መንደሰነ ከሳ ገንደሰነ ከያ ትፈተም ቱቱርቴ ጋፋ ኢየሱስ ጅኖርት ባቴ ከበጃ ጅኖርት ባቴ ካናፊ ትዩ ሰሩቆ ከተደምቱ ለፈነም ጅሩት ለፈነም ወርት ቀበመ ትፊዴ ጋፋነም ለፈነም ወርት ቀበመ ኢፍተከም በቀጥ ዱር ነመራ ከንፊዴ በቀጥ ዱር ለፈነም ጅሩት ፊዴ ኮታ ኮታ ወራ ኢሳ ሂጪቲ ኮ ወንደተኮ ኢቱነ ቢዝነት ሜሲነቲ አገርሲ ኢሳቲ ጀቴ ከንፊዴ ኢየሱስቲ ኤርጋ ኢየሱስ ራፍረት ገረ ኢየሱስቲ ነሞታ ቀበቴ ቪጋር ፍቴቾ ኢየሱስ አከሶጂ ኢሳይቾ ማሌ ኡልፊነሳ ኤገቴ ቴሶሳቸል ቡተቴ ነሞቶ ሁንድማራ በቀቴ ታውን ኢቱ ሰረጅሩ ኢዶ ዲቧ ኢዶ ጭቦንቲን ኢዶ ዱካንቲን ልቅምሴ ኢዶ ቲዱኢኑ ልቅምሴ እዶት ወጂን ዲና አን ወለሱ ጀለቲ ገድቡ ኤ ፈፈይና ኑፍታ ኢየሱስ ፉ ሲጋለብሶ ኢየሱስ ክርስቶስ ወደኛ መጣቱ ማለት ነው። ወርዶ ከሰው ኩል ሆኖ ማለት ነው። በሰው ማከል ተማላልሶ ማለት ነው። ይበላም ይጠጣም ነበር ይደክም ነበር ፍጹም ሰው ስለነበረ እኔናንተን ለማዳን ኢየሱስ ክርስቶስ ሲጋለብሶ ይሄን ሁሉ ደከመ። የክርስቶስን ድካም እንደ ቀላል እንደ ታሪክ እንደ ተረት ቆጥረን መዳናችን ጋር ያልተገናኘን ዛሬ እቺ ሰማርያ ሴት ክርስቶስ ጋር እንደተገናኘች ዛሬም ከክርስቶስ ጋር መገናኛችን ጊዜያችን
ሰዓታችን ይሄው ነው፣ ይሄው ጊዜ ማለት ነው። ስለዚህ ከክርስቶስ ጋር እንገናኝ። መዳን ኢየሱስ ብቻ ነው፣ ለሌላ በሌላ አይገኝም። መዳን በክርስቶስ ኢየሱስ ብቻ መዳን ከችግራችን ከሲኦል የምንድንበት መንገድ አንድ መንገድ ብቻ ነው፣ እሱም በክርስቶስ ማመን ብቻ ነው። የጌታ ስም እየተባረከ ይሁን። ጌታ ብስቶ ባርካችሁ። በዚህ ሰዓት ያለውን በዚህ ላይ አቆማለሁ፣ በዚህ ላይ ጨርሳለሁ። ጌታ ብስቶ ባርካችሁ። በጢሞና ስትሰሙ የነበራችሁ ለበረከት ያደርግልኝ። ኪኒን ሰማሪያ ሴት የቀየረ ጌታ እኛንም ዛሬ ካለን ነገር ከሚያሳፍር ነገር ከጨለማችን ከችግራችን እንዲሁ ክርስቶስ ዛሬም ደግሞ እኛም ይቀይረን ይቀይራችሁ። ጌታ ብስቶ ባርካችሁ። ዋቀዩ ስራ ይብሱ ሰጉያ አራቀቡት ስማርቲን ጥሙራ አኩማ ሰማሪያ ድወርታቲ ሰማሪያ ከን አርጌ ኢየሱስ ክርስቶስ ረክነሼ ሁንዱማ እራ ካሴ ነሞተ ዶከቴ ከን ዴማ ቱርቴ ነሞተ ለፍሳንጂ ወርጥቃው መርቲ ፊዴ ኮታ ሰጪቲ ኮርቲ ሙጀቴ አኩመቲን ቴ ኢሲኒ ለፈስኖ ከተኒ ጅርተኒ ጭልቡከ ሰጅርተን ኬ አድኳና ኬ ሰንጅርተን ኬ ሳ ኢሲና ባሱ አኩማ ድወርቲ ከናዳ ዋቀዩ ታሪኪ ኬ ሰሴና ኬ ሰና አገደሩ ከን ኦከተኒ ደምተኒ ኦከና ኬ ሳ ዋቀዩ ኢሲና ባሱ ዋንጆ ሲን ኦሱ ሲን ራ ጫብሱ ዋን መስል ኦስ ዋን ሲና ጉገ እንደሳ ጎፍታን ሲን ራካሱ ሰገሌን ኮን ይባስኒ ፈታው ይባኑ ፈታው እንደ ኬኛ ቲቪ ኤብፋማ አሰማራት እና ጥሙራ ጉያ ብራንገ ወለ ገሩት ነጋና አፍቱራ ሰገሌን ኩኒ ፍርዲ ቢቱን ታይን ትሬኛም ነው ፈታው ፍርዲ ቢቱን ታይን ትሬኛ ፈስኒ ፈታው ኤብፋማ ካራቴ ከን ጥሙራ ጸልይ ጨርሳለሁ። ጌታ አስተባርካችሁ። የሰማይ የምድር ጌታ አባቶ በሰማርያ ጌታ እግዚአብሔር ወይ ማለፍ ግድ እንደነበረ ቃልክ እንደሚናገር ጌታ ኢየሱስ በምድራችን በህዝባችን መካከል ዛሬም በህዝቡ መካከል በተጨነቁ መካከል በታሰሩ መካከል ጌታ መንፈስ ቅዱስ በተሸገሩ መሃል ጌታ እንድታልፊ በክርስቶስ ኢየሱስም ጸልያለሁ። ክብር ይገለጥ። ይህ ቃል ለሰው ሁሉ መዳንና መፈወሻ እንዲሆን ጸልያለሁ። ነሞተ ውድማፍ ሂከማፍ ጅሬኛ አከዱብኝ ኩንታው ሲንከረድ አከዱብኝ ሰገሌን ኬ ጉንጀዱትሞ akka jiraannu fi sadukkana keessa ergaan takkaa buteena baasakka dubartii samaariyaa sana labaalamooli qabame kan baqachaa turte lafaname warti qabamutti fiiddee gara dhugaatti karaa keetti namoota akka fiddee warra dukkana keessa bahanii namoota gara ifaatti fiduu danda'a ifatti bahanii ifatti fiduu danda'an akka taanuuf hunda keenya namoota foonfatan hunduma akka gargaartuuf maqaa yesuus kiristoosiif fedhaaf jaalala kee haa ta'u. Sayiroo kanaaf sagalee kanarraatti maqaan kee haa eebbifamu. Ulfina isaa ati sassaabbadhu fudhattu. Obbolootikoofis eebbaaf jireenya haa ta'u. Ija ba'umsaan kan ka'u asiitiif achi kan kaatu hafuurri hamaan maqaa yesuus kiristoosiin haa cabu. Jalqabii keenya dhumi keenya mana kee keessa haa ta'u. Basii sa'aatiin naasi keenya banabbaree hunduu kibiruun xaqilleele raasii hojjate bageetaba yesuus kiristoosiin aameen. Yetaabsitoo barakaatu tabaara kunlee.